واي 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 لودي مانشو تو جمروني الله تو ملكاتي تاتن لو زاريو انقدي لو فانو ماري لو نبرو لزمونا كاسي لو اسر بيت فانو بقاطة تامسمر يقيني علي الله لو سك على مطايق كم عدرقية بفيت زاو لو اسر بيت فانو لو لقاقو عديس نطل عزيما سمتن النمال سالن بيس اوت እርዳኝ ብሎ ነበር ያኔ በሰዓቱ መቼ ተረተርኩኝ በሱ መከዳቱ ቅስሜን ሰባበረውን ክትክት አደርጎ ውለታይን ረሳ ቀኑ ሲሆን በጎ አይ ተክጃለሁና በግልጽ በአደባባይ ተነግሮ ነበረ እንደሆነ ሳባይ እስር ቤት አስገባኝ አዘጋብኝ በዘብ ያማራሸን ያለኝ ለእኔ ሲያጣ ሰበብ መከዳት በመንግስቱ መታሰር በመንግስቱ ሰውን በማመን የኔኖ ጥፋቱ አይ ይመስገን ጊዜ ሁሉን ገላጮ ወዳጅነቱም ቀረበ እንጅጩ የዋልኩለቱን ረሳው ከመቼ እያሳደደ ከተተኝ ከርቸ መከዳት በመንግስቱ መታሰር በመንግስቱ ብርቅ ያረኩት እኔ በሱ መከዳቱን አለማስተዋሌ ሲቀልል በስንቱ አይ ዞሚያ ለጥሪ አክብሮ ለቀጥታ መስመር በዲም አንሸው ስለተገኘ አመሰግናለሁ ያለ እርግ ዲሞ እኔማ መሰግናለሁ እንግዳ አድርገህ ስለጋበዝከኝ ሎ ሙዚቃ ስራህ ጥሩ ሆኖ ያለ ለአንተ ግን ሙናባህ ያዘኝ ልቀቆኝ ብለህ ፍንፍን ያረጋል ወይ ለኛ ለራስ ከአብየ ለሙን እንይታረቅን ያለ እርግኝ ሙናል ዲማን እኛ ሀገርና ድን ብለን በዘመትነ ምን ፈርዶብን ነው እንደውም በዲየም እንታሰር እርግኝ ወአይ ዘመነ ሎ መጣረሻ ንግስ ይታረቃል ወታደሪ ሞታል ሲባል አልሰማህም እንዴ ሎ ማንኛውም አይዞሽ ጎለቲ ለማለት ፈልጋለህ ያለ ፒስ አውት